የመንግስት ከፍተኛ የትምህርት ተቋማት ራስ ገዝ ሲሆኑ ራሳቸውን በራሳቸው የማስተዳደር ስልጣንና ከየትኛውም ተጽዕኖ ተላቀው ነጻነትን የሚያገኙ መሆኑ ይነገራል። ይህንኑ ታሳቢ በማድረግም የአገሪቱ ዩኒቨርሲቲዎች ነጻና ራስ ገዝ እንዲሆኑ በህዝብ ተወካዮች ምክር ቤት ባለፈው ግንቦት ወር መወሰኑ ይታወሳል። በራስ ገዝ አስተዳደር ውስጥ የሚገኘው ነጻነት በተቋማዊ በአስተዳደራዊና በአካዳሚያዊ ነጻነት የሚገለጽ መሆኑን የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ሳሙኤል ክፍሌ ይገልጻሉ። የአዲስ አበባ ዩኒቨርሲቲም እስከ 1960ዎቹ መጨረሻ ድረስ ራስ ገዝ ዩኒቨርሲቲ የነበረ መሆኑን አስታውሰው በዛን ወቅት መምህራንና ተማሪዎች በነጻነት ሀሳባቸውን ያንሸራሽሩ የነበረ መሆኑንም ያነሳሉ። ይሄ ራስ ገዝነት ነጻነት ነው ከሞላ ጎደል። ይሄ ነጻነት በአዲስ አበባ ዩኒቨርሲቲ በታሪክ ነበር። እስከ 1969 ልጅ ራስ ካሳ የዚህ ፕሬዚደንት ሆኖ የዚህ ዩኒቨርሲቲ ፕሬዚደንት ሆኖ ተማሪዎች በነጻነት ይጽፉ፣ ይነጋገሩ፣ ንጉሱም ባሉበት በመንግስት ፖሊሲዎች ላይ ትችት ያቀርቡ ነበር። ምሁራኖቹም በነጻነት ይነጋገሩ ነበር። ከ1969 እስከ ቅርብ ጊዜ ድረስ ይሄ አካዳሚ ነጻነት አልነበረውም። ዩኒቨርሲቲው በአዋጅ የተቀመጡ የተለያዩ ድንጋጌዎች ቢኖሩ በልኩ አልተተገበሩ። የከፍተኛ ትምህርት ተቋማት ነጻና ራስ ገዝ እንዲሆኑ መወሰኑን ተከትሎም የአዲስ አበባ ዩኒቨርሲቲ ከመስከረም ወር ጀምሮ የመጀመሪያው የሀገሪቱ ራስ ገዝ ዩኒቨርሲቲ መሆኑን በማንሳትም የዩኒቨርሲቲው ራስ ገዝነት በንድፈ ሀሳብ ብቻ ሳይሆን በጥናትና ምርምር ላይ ተመስርቶ የሚተገበር መሆኑንም ገልጸዋል። አዲስ አበባ ዩኒቨርሲቲ ከመስከረም 25 2016 ጀምሮ የመጀመሪያው ራስ ገዝ ነው። ይሄ ራስ ገዝነት ግን በንድፈ ሀሳብ የሚቀመጥ ጉዳይ ሳይሆን ምርምር የሚፈልግ ልምድ የሚፈልግ እውቀት የሚፈልግ ከሀገራችን ተጨባጭ ሁኔታ ጭምር ታይቶ ተፈትሾ መተግበር ያለበት ነጻነት ነው። ቢያንስ ግን የተለመዱትን አራት የነጻነት አንጓዎችን ማሟላት አለበት። የአካዳሚ ነጻነት፣ የአስተዳደር ነጻነት፣ የሰው ኃይል አስተዳደር ነጻነት እና የሀብት ነጻነትን የሚጨምር ሀብትን በነጻነት የማመንጨት የመጠቀም ነጻነት ነው። የዩኒቨርሲቲው ራስ ገዝ መሆን ለትምህርት ጥራት ማደግ ከፍታ ሚናው የጎላ መሆኑን የሚያነሱት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው። መሰረታዊ ለውጥ ለማምጣት ምቹ ሁኔታን በመፍጠሩ ረገድም የዩኒቨርሲቲዎች ራስ ገዝ መሆን ሚናው የጎላ ነውም ብለዋል። በዚህ ጊዜ እውነተኛ እውቀት የሚፈልጉ የሚሹ ሰዎች የተሰባሰቡበት መድረክ ያስፈልገናል። ዩኒቨርሲቲዎቻችን እንደዛ መሆን አለባቸው። እስከዛሬ እንደዛ አልነበሩ። የፖለቲካ ጫና አለባቸው። የባህል የትራዲሽን ጫና አለባቸው። ኢትዮጵያም ከምን ጊዜም በላይ ያንን እውቀት የሚፈልጉና እውቀትን የሚሹ በእውቀት ላይ ተመስርተው የሚያወሩ ሰዎች ያስፈልጓታል። ይሄ በትምህርት ሴክተር የምናደርገው ሪፎርም ዋና አካል ነው ብለን የተነሳ ነው። አካደሚክሊ ነፃ የሆኑና የእውነተኛ የውይይት መድረኮች የተለያየ ሀሳብ እንኳን ቢኖር እዚሁ ተነጋግረው ቁጭ ብለው በሰለጠነ መንገድ ተነጋግረው የሚወጡበት ኢንቫይሮንመንት መፍጠር የመጀመሪያ ዋናው ስራ እሱ። በአዲስ አበባ ዩኒቨርሲቲ የጀመረው የከፍተኛ ትምህርት ተቋማት ራስ ገዝነት በሚቀጥሉ ጊዜያት ውስጥ ሁሉም ዩኒቨርሲቲዎችን ያካትት ይሆናልም ብለዋል። በዚህ ውስጥ መንግስት ጣልቃ የማይገባና የተለያዩ ድጋፎችን ግን የሚያደርግ መሆኑንም ፕሮፌሰር ብርሃኑ ነጋ አንስተዋል። መንግስት መስማት የሚፈልገውን የሚነግሩት ሳይሆን በደንብ አጥንተው እውነት የሚነግሩት ሰዎች ያስፈልጉታል፣ አገርን ወደፊት ለመውሰድ። ይሄንን መንግስት አምኖ ነው ወደዚህ ውስጥ የገባ ነው። ይሄ ነገር ቶሎ አዲስ አበባ ዩኒቨርሲቲን በቶሎ እንትን ብለን በሚቀጥለው ዓመት አንድ ሌላ ስምንት ሁለት ዓመት በኋላ አንድ ሁለት ስምንት የሚሆኑ ዩኒቨርሲቲዎች እናደርጋለን። እንደዛ እያልን በአጠቃላይ በአገር ደረጃ በእውነት እውነተኛ የሆነ አካዳሚክ ነጻነት ያለበት ተቋም እንፈልጋለን ብሎ ነው እዚህ ያመጣኝ። በምንሰራው ስራ በሙሉ መንግስት በተለይ የአካዳሚክ ነጻነትን ለማረጋገጥ ዩኒቨርሲቲዎችን ኦቶኖመስ ለማድረግ የምንሄድበትን መንገድ ሙሉ ለሙሉ ይደግፈዋል። ሶ አንድ የተቀየረ ነገር ወደፊት ካልመጣ በቀር የመንግስት አቋም ይሄ ነው። የዩኒቨርሲቲዎች ራስ ገዝ መሆን በከፍተኛ ትምህርት ተቋማት በአጭር ጊዜ ውስጥ መዋቅራዊ ሽግግር ለማምጣት የሚያግዙ ከመሆን ባሻገር ተልዕኳቸው ላይ ትኩረት በማድረግ ተወዳዳሪና ብቁ ችሎታ ያላቸው ምሩቃንን ለማፍራት የሚያግዝ መሆኑም ተመላክቷል።